እንደምን አላችሁ ተማሪዎች። ይህ በእውቀት ቲዩብ የተዘጋጀ የሚቀርብላችሁ ተከታታይ የቪዲዮ የትምህርት ፕሮግራም ነው። በዛሬ ቪዲዮ የትምህርት ፕሮግራማችን የ11ኛ ክፍልን እንግሊዘኛ አብረን እናያለን። ሰው የ11ኛ ክፍል እንግሊዘኛ እንግዲህ ባለፈው ስለ ኮንዲሽናል ሴንቴንሶች የተለያዩ ፖይንቶችን አውርተን ነበር አለ። ታይፕ ዋን ኮንዲሽናል ሴንቴንስ፣ ታይፕ ቱ ኮንዲሽናል ሴንቴንስ፣ ቱዴይ ዌር ጎይንግ ቱ ሲ አባውት ታይፕ ስሪ ኮንዲሽናል ሴንቴንስን እናያለን ማለት ነው። ታይፕ ስሪ ኮንዲሽናል ሴንቴንስ ሌላ ስሙ እንግዲህ ኖርማሊ ምን አይነት ኮንዲሽን ነው? ኢምፖሲብል ነው። ኢምፖሲብል ኮንዲሽን ነው። ኦኬ ኢምፖሲብል ኮንዲሽን እንለዋለን። ሚ ሊሆን የማይችለው ልክ እንደ ታይፕ ነው። ኢትስ አንደኛ እንግዲህ ኢት ኖርማሊ ታይፕ ቱን ታይፕ ስሪን ኮንዲሽናል ሴንቴንስ ኢዝ ቱ ቶክ አባውት ቲንግስ ዛት ካን ናው ኔቨር ሀፕን። ኦኬ እና አሁን በተአምር ሀፕን ሊያደርጉ የማይችሉ ኢት ኢዝ ኦልሶ ቱ ቶክ አባውት ፓስት ሲቹዌሽን ዊች ዲድንት ሀፕን ኤንድ ዜርፎር አር ኢምፖሲብል። ኦኬ ዲድንት ሀፕን and therefore are impossible እና አሁን እንደዚህ አይነት ሁለት አክሽኖችን ኢፍ ክሎዝ አለ አሲዩሚንግ ሳምቲንግ ፒውርሊ ኢማጂነሪ ነው። ሜን ክሎዝ ላይ ደግሞ ኮንሲደሪንግ ኢማጂነሪ ኮንሲኩዌንሶች የምናይበት ማለት ነው። ሶ ኢትስ ቱ ቶክ አባውት ዋት ኔቨር ሀፕን ቲንግስ በዚህ ሰዓት ላይ ምንም በተአምር የማይፈጠር ነገር ኢዝ ቱ ዋት ቱ ቶክ አባውት ቲንግስ ዛት ካን ናው ዛት ካን ኔቨር ሀፕን ኔቨር። ኦኬ በተአምር በዚህ ሰዓት ሀፕን የማያደርጉ ነገሮችን ኤክስፕረስ ስናደርግ ዊ ሰፖዝ ቱ ዩዝ ሰርድ ኮንዲሽናል ሴንቴንስን ወይም ደግሞ ሰርድ ታይፕ ስሪ የሚባለውን እንጠቀማለን። ቱ ቶክ አባውት ፓስት ሲቹዌሽን ዊች ዲድንት ሀፕን ኤንድ ዜርፎር ኢምፖሲብል የሆኑ አክሽኖችን ለሲቹዌሽኖችን ለመግለጽ። ሶ ኢፍ ክሎዙ ላይ ምን ይሆናል ስንል ኢፍ ክሎዝ አለው ሜን ክሎዝ አለው አለ። ኢፍ ክሎዙ ሁሌ እንግዲህ አሲሚንግ ፒውርሊ ኢማጂነሪ ነው። ሜን ክሎዙ ደግሞ ኢማጂነሪ ኢማጂንድ ኮንሲኩዌንስ ነው። ኢፍ ክሎዙ ላይ ፒውርሊ ምንድን ነው? ፒውርሊ ኢማጂነሪ ነው። ኢማጂነሪ ነው፣ ኢማጂነሪ ሀሳብ ነው አለ። ከዚህ ስለዚህ ሜን ክሎዙ ላይ ደግሞ ምንድን ነው የምናደርገው? ሜን ክሎዙ ምን ይሆናል? ያ ኢማጂነሪ ሀሳባችን ሊሆን የሚችለውን ኢማጂንድ ኮንሲኩዌንስ ይኖራል አለ። ኢማጂንድ ሪዛልት ወይር ኮንሲኩዌንስ ማለት ነው። ኦኬ ኢማጂንድ ኮንሲኩዌንስ እነዚህን ኢማጂን ያደረግነውን ውጤት ወር ሪዛልት ወይም ኮንሲኩዌንሱን ደግሞ የምናወራበት ሜን ክሎዙ ላይ እናደርጋለን ማለት ነው። ሁለቱም ግን ኢምፖሲብል ነው አይደለ? ለምሳሌ እንደ ኤግዛምፕል ያሁን ኢፍ ክሎዙ እና ሜን ክሎዙ ምን ይሆናል የሚለው ልንገራችሁ። ኢፍ ክሎዙ ምንድን ነው የሚሆነው? ኢፍ ክሎዝ አለ ሁሌ ምናል ፓስት ፐርፌክት ቴንስ ነው የምናደርገው። ፓስት ቴንስ ነው ምን ይሆናል ማለት ነው? ሃድ ፕላስ ዋት ቪ ስሪ ነው። ሜን ክሎዙስ ሜን ክሎዙ ላይ ደግሞ ሜን ክሎዝ ፐርፌክት ኮንዲሽናል እንጠቀማለን። ፐርፌክት ኮንዲሽናል ምንድን ነው? ውድ ፕላስ ሀቭ ፕላስ ቪ ስሪ ማለት ነው። ኦኬ ውድ ፕላስ ሀቭ ፕላስ ቪ ስሪ ይሄኛውን አስተካክለን እንጻፈው።
good plus half plus v three. ይሄ ነው ፎርሙ እንግዲህ ኦኬ። ኢፍ ክሎዝ እና ሜን ክሎዝ ላይ ኢፍ ክሎዝ ላይ የምንጠቀመው ሁሌ ምን እንጠቀማለን? ሃድ ነው ፓስት ፐርፌክት ቴንስ እንጠቀማለን። ሃድ ፕላስ ቨርብ 3 ሜን ክሎዝ ላይ ደግሞ ፐርፌክት ኮንዲሽናል ውድ ፕላስ አለው ማለት ነው። ኦኬ ይሄኛው እንግዲህ ሃድ ፕላስ ቨርብ 3 ነው። እነዚህ መረሳት የለባቸውም ወሳኝ ፖይንቶች ናቸው ሰርድ ኮንዲሽናልን ለመጠቀም ማለት ነው። ምን አይነት ጥቅሞች አሉ፣ በምን ጊዜ እንጠቀማለን የሚሉ ፖይንቶች አሉ አይደለ? ለምሳሌ ሰርድ ኮንዲሽናልን እንዴት አድርገን ነው የምንጠቀመው ብንል፣ አንደኛ ያው አሁን ባልኳችሁ ነው። ኖርማሊ ውድ ፍራስ በርፍ ፍራስ ውድ ኦር ኢፍ ክሎዙ ላይ ፓስት ፐርፌክት ቴንስ እንጠቅመን ያሉትን ነገሮች ሜን ክሎዙ ላይ ደግሞ ፐርፌክት ኮንዲሽናልን ተጠቅመን ምን ሰራው ነው አለ። ለምሳሌ ኢፍ አይ ሀድ ናው ዘ ፋክት፣ ለምሳሌ እንደዚህ ዊ ካን ዩዝ ኩድ ኦር ማየትን መጠቀም እንችላለን። ሶ ለምሳሌ እንደዚህ ማለት እንችላለን አለ። ኢፍ አይ ኢፍ ሂ እንበል እስኪ ሀድ ኢፍ ሂ ሀድ ከዛ ቨርብ ስሪ ነው አለ ኖ ደ አንሰር ኦር ፋክት ምን ያደርጋል። ከዛ አሁን ኢፍ ሂ ሀድ ነው እዚህ ጋር ሀድ ካለ ታይፕ ስሪ ኮንዲሽናል እንደሆነ ይገባናል አለ ተ ፋክት ብለን ከዛ ምን ይሆናል እንላለን። ወይ ይነግርሻል ሂ ውድ ሊሆን ይችላል፣ ማየት ሊሆን ይችላል። የፈለጋችሁትን ሂ ውድ እንበለው ኦር ሂ ማየት ሂ ማይት ሀፍ ቶልድ ቴል አንለም ሂ ማይት ቴላስ በቃ ዋት ቱ ዱ እንበለው እስኪ ቢያቅ ኖሮ ነው እንግዲህ የሚነግረን። ስለዚህ አሁን ይሄኛውን ያሳዩችሁ ውድ ብቻ ላይሆን ይችላል። ኦኬ እነዚህ አይነት ቴንሶችን እነ ማየትንም ልንጠቀም እንችላለን። ኩድንም ማየትንም ልንጠቀም እንችላለን። እሺ ውድ ፕላስ ሀቭ ቨርብ ስሪ ኦር ኩድ ፕላስ ሀቭ ቨርብ ስሪ ኦር ማየት ፕላስ ሀቭ ቨርብ ስሪ። ስለዚህ እንግዲህ ይሄኛው ምንድን ነው የሚያሳየው? ማየት እዚህ ጋር ሀር ተጠቀምን ቨርብ ስሪ ማየትን ብለን ሀቭ ከዛ ቨርብ ስሪ ዋት ቱ ዱ ይነግረን ነበር። ስለዚህ ይሄ አልነገረንም የሆን ነገር አለማ ሂ ውድ ሀቭ ቢን። ስለዚህ ሊሆን የማይችል ነው ስለማያውቀው ማለት ነው። ስለዚህ እንደዚህ አይነት ኢምፖሲብል የሆኑ ቴንሶችን ኢምፖሲብል የሆኑ ሲቹዌሽኖች የምንገልጽበት ነው። ባጭሩ ግን ምን ምንጠቀም እንችላለን ማለት ነው ውድ ፕላስ ሀፍ ኦር ኮድ ኦር እነዚህ ሁሉ መጠቀም እንችላለን። ፕላስ ቪ ስሪ ይሄ ለታይፕ ስሪ ኮንዲሽናል ሴንቴንስ እነዚህ መጠቀም ይቻላል ማለት ነው። ታይፕ ስሪ ኮንዲሽናል ሴንቴንስን ማለት ነው ኢፍ ክሎዝ ላይ እንትን ብለን ማለት ነው። ሰው ቢቀያየሩ ብዙ ችግር ላይኖር ይችላል። አሁን ዊ ዩዝድ ኩድ ኦር ማየት ኢን ደ ፕሌስ ኦፍ በውድ ቦታ መጠቀም እንችላለን። ፕሮግረሲቭ ኮንቲኒንስ ቴንስ መጠቀም እንችላለን። አንዳንዴ ፕሮግረሲቭ ነገሮች የሚቀጥሉ ከሆነ ለምሳሌ ሀቭ ኢፍ ሀድ ቢን ብለን ሬኒንግ ኮንቲኒንስ ቴንስ መጠቀም እንችላለን። ኦኬ ኢን ዲስ ሞርኒንግ ዊ ውድ ሀቭ ስታይድ አት ሆም ሊሆን ይችላል። ይሄ አለ አይደለ ኮንቲኒንስ ፕሬዘንት ኮንቲኒንስ ቴንስም አት ሴም ታይም መጠቀም እንችልበት ሁኔታ አለ። ሌላው ደግሞ ኮምፕሊትሊ ኢምፖሲብል የሆኑ ሲቹዌሽኖችን ለመግለጽ ተባብለናል። ላ ኮምፕሊትሊ በቃ ሊሆን የማይችል ይህ ለምሳሌ ኮምፕሊትሊ ኢምፖሲብል የሆነ አንድ ሲቹዌሽን ላወራችሁ። ለምሳሌ ኢፍ ብዬ ኢፍ አይ ሀድ ሊቭድ ኢን ደ ስቶን ለምሳሌ አይ ሀድ ሊቭድ ሀቭ ሊቭድ ኢን ደ ስቶን በጣም ሊሆን አይችልም አለ። ኢፍ አይ ሀድ ሊቭድ ኢን ደ ስቶን ምን እናርግ? ስቶን ሀቭ ሊቭድ ኢን ደ ስቶን ኤጅ ማለት ነው። ኤጅ ስቶን ኤጅ ማለት ረጅም ሂስትሪ ላይ ታስታውሳላችኋ ብዬ ሊሆን የማይችል ነው አለ። ወደ ስቶን ኤጅ እኔ መመለስ የምችልበት ምንም አይነት ሲቹዌሽን የለም። ኮምፕሊትሊ ኢምፖሲብል የሆነ ሲቹዌሽን ነው። ኦኬ ሀቭ ሊቭድ ኢን ደ ስቶን ኤጅ ከዛ በኋላ ምንድን ነው የምንጠቀመው ማለት ነው? ኢምፖሲብል ነው አይደለ? ስለዚህ አይ ውድ ሀቭ ቢን ምናምን ይሄ
ኮምፕሊትሊ ኢምፖሲብል የሆኑ ነገሮችን አይ ውድ ወይም ደግሞ አይ ውድ ሃቭ ቢን ሃንተር አይ ውድ ሃቭ ቢን ሃቭ ቢን እናስገባለን ከፈለግም ማለት ነው። ስለዚህ ዞሮ ዞሮ ግን ውድንም ሃቭንም ማይትንም መጠቀም እንችላለን ማለት ነው። በምን ላይ? በዚህኛው በታይፕ ስሪ ኮንዲሽናል ሴንቴንስ ላይ ማለት ነው። ሶ የተለያዩ ፖይንቶች እንግዲህ ራሳችሁ ደግሞ በኮንዲሽናል ሴንቴንስ ዙሪያ የተለያዩ ነገሮችን ለማጠናከር ሞክራችሁ የተለያዩ ጥያቄዎች ወደፊት ይኖሯችኋል። ጥያቄዎቹ በነዚህ መሰረት ነው። ስለዚህ ጥያቄዎቹ ለመስራት ብዙ ነገር ሪፈር ለማድረግ ሞክሩ። ስለ ኮንዲሽናል ሴንቴንስ ተጨማሪ ኖቶችን ተጨማሪ ጎግል ሰርች አድርጋችሁ ጎግል ላይም የተለያዩ በተለያዩ መልኩ ራሳችሁን ለማስተማር መልኩ ይሄኛው ልክ እንደዚህ እንደ ፕሮቫ ነው። የተወሰነ ኢኒሽያል ወይም ደግሞ ስታርቲንግ ፖይንት አድርጋችሁ ያዙትና ዴቨሎፕ አድርጉት። ያለውን ነገር በቀጣይ ቪዲዮ ላይ እንግዲህ የተለያዩ ፖይንቶችን ይዤላችሁ እመጣለሁኝ። ሰው በቀጣይ ቪዲዮ እስከምንገናኝ ሰላም ቆዩልኝ።